ሮሰን ኮርፖሬት ግሩፕ ከዘይት ፋብሪካው ተረፈ ምርት የሚሰሩ ምርቶችን ለውጭ ገበያ በማቅረብ የውጭ ምንዛሬ ፍላጎትን ለማሟላት እየሰራ እንደሚገኝ ገለጸ። ባለፈው ዓመት ምርቱን ለውጭ ገበያ ማቅረብ የጀመረው ፋብሪካው በዚህ ዓመት አጠናክሮ እንደሚቀጥልም ገልጿል። እያየው ተስፋሁን ተጨማሪ ዘገባ አለው። ዩኒሰን ኮርፖሬት ግሩፕ ከሚያስተዳድራቸው ድርጅቶች አንዱ ዩኒሰን የምግብ ዘይት ፋብሪካ ነው። ዘይት ፋብሪካው ተረፈ ምርቱን ለውጭ ገበያ በማቅረብ ምንዛሬ ማስገኘት የጀመረው ባለፈው ዓመት ነው። የፋብሪካው ተረፈ ምርት የሆነው ሚልክ ፓውደር ወይም ፋጉሎ በውጭ ሀገራት ገበያ ተፈላጊ ነው። ለቸኮሌትና ኬክ ፋብሪካዎቻቸው በጥሬ ዕቃነት ይጠቀሙበታል። አቶ ዘሪሁን ካሳው በፋብሪካው ውስጥ የምርት ስራ አስኪያጅ ናቸው። በሁለት አይነት መልኩ እናመርተዋለን። ለሀገር ውስጥና ለውጭ በሚሆን መልኩ ለአገር ውስጥ በቂጣ መልክ ወይም ደግሞ ቅድም እንዳያችሁት ሳይዝ ያለው ሲሆን፣ በውጭ ግን ፓውደር ሚልክ በሚል ፓውደር መልክ በቀን ከ400 እስከ 600 ኩንታል ለውጭ ገበያ የሚሆን ፋጉሎ እናመርታለን። ይህን ሪፕሮሰስ አድርገው ውጭ ላይ ለተለያዩ ምግቦች የሚጠቀሙት ነው። ፕሮቲን ኮንተንቱ ከ50% በላይ ስለሆነ እንደገና ሪፕሮሰስ አድርገ ለተለያዩ ቸኮሌቶች፣ ለተለያዩ ኬኮች፣ ለተለያዩ ዳቦዎች መጨመሪያ ይሆናል። ለሀገር ውስጥ ምግብነት የሚያገለግልም ጭምር ነው። ቅድም ስታየው ስንመገበው ስንበላው ነበር። ተረፈ ምርቱ ለውጭ ሀገር ገበያ በዱቄት መልክ ተመርቶ የሚቀርብ ሲሆን ለሀገር ውስጥ ገበያ ደግሞ ቂጣ መሰል ሆኖ ነው የሚቀርበው። ይህም በሀገር ቤት ዘንድ ለእንስሳት መኖነት ተመራጭ ነው። እዚህ ሀገር ውስጥ ግን የምናቀርበው በእንስሳት መኖ ፋክተሪዎች ላይ ሪፕሮሰስ ተደርጎ ከበቆሎ ጋር፣ ከኬሚካል ጋር፣ ከተለያዩ ኢንግሪዲያንት ጋር ተጨምሮ ለእንስሳት መኖነት እንዲውል ነው የሚደረገው። ለዶሮ፣ ለከብት እና ለበግና ፍየል እንዲውል ተደርጎ ነው የሚሰራ። አማራ ክልል ላይ አኒማል ፊድ ፋክተሪዎች ብዙ አልነበሩም። አሁን ግን ከቅርብ ጊዜ ወዲህ በጣም ተስፋፍተውና በብዛት በተለይ ባህር ዳርና ዙሪያው ላይ 4-5 ያልበለጡ ፋብሪካዎች አሉ። ለነሱ ግብዓት ማቅረባችን የአካባቢያችን የእንስሳት ሀብት ልማት በአግባቡ እንድንጠቀም አድርጎናል። እውነት ለመናገር ይህን ደግሞ በቅርብ ጊዜ እያየነው ነው። ከአሁን በፊት ያልተለመደው የእንስሳት መኖ አቅርቦት አሁን ላይ እጅግ በጣም በተሻሻለና በተመጣጣኝ ዋጋ ሲቀርብ፣ ለዛ ደግሞ እኛ ዋና ግብዓት መሆናችንን ስናቅ እጅግ በጣም ደስታ ነው የሚሰማ። ተረፈ ምርቱን የሚጠቀሙ ቸኮሌትና ኬክ ፋብሪካዎች በሀገር ውስጥ ባለመኖራቸው ለሰው ልጅ ምግብነት የሚውለው የአኩሪ አተር ተረፈ ምርት ለእንስሳት መኖነት ብቻ እያገለገለ ነው። ዩኒሰን ኮርፖሬት ግሩፕ የውጭ ምንዛሬ ፍላጎቱን ለማሟላት ምርቱን ለውጭ ገበያ ማቅረቡን በ2017 አጠናክሮ እንደሚቀጥልም ተገልጿል። የዶላር ችግራችን የምንቀርፍበት አንዱ ትልቁ ስራ እንደ ኮርፖሬት የዩኒሰን ምግብ ዘይት ፋብሪካ የተረፈ ምርት የውጭ ገበያ አቅርቦት ነው። የገበያ መዳረሻችን ያው እንግዲህ እስካሁን ድረስ ለሀገር ውስጥ እናቀርብ ቆይተን 2016 ላይ ግን ለውጭ ገበያ አቅርበናል። ቻይና፣ አውሮፓ እና ህንድ ውል ወስደን በወሰድነው ውል ስምምነት መሰረት እስከ ጅቡቲ አድርሰን ከዛ በኋላ ግብይቱን ፈጽመን አሁንም ጥያቄዎች፣ የውጭ ፕሮሰሲንግ ጥያቄዎች አሉ። ወደ ውጭ ለማቅረብና የዶላር ምንዛሬ ችግራችን ለመቅረፍ ተዘጋጅተን እየሰራ ነው ያለው። ፋብሪካው ባሰበው መልኩ ተረፈ ምርቱን ወደ ውጭ ገበያ ለመላክና የውጭ ምንዛሬ ግኝቱን ለማሳደግ በቂ የጥሬ ዕቃ አቅርቦትና ሰላማዊ የምርት እንቅስቃሴ ያስፈልገዋል።